ከአዲስ አበባ በቅርብ ርቀት ላይ በምትገኘው ወልቅጤ ከተማ ና በዞኑ ሁሉም አካባቢዎች የኮቪድ-19 ወረርሽኝን ለመከላከል ና የቫይረሱ መከሰት በህዝቡ ላይ የሚያሳድረውን ኢኮኖሚያዊ ተጽዕኖ ማቃለል እንዲቻል ግንዛቤ ከማስጨበጥ ጀምሮ ሀብት በማሰባሰብ ሂደትን በርካታ ተግባራት እየተከናወኑ ይገኛል የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደገለጹት እስካሁን ድረስ በተደረገው የግንዛቤ ማስጨበጥም ሆነ ሀብት የማሰባሰብ ስራ ላይ ጥሩ ውጤት እየታየበት ነው ተግባሮችም በጋራ እየሆኑ እየሰሩ ያለው ስራዎች ተጠናክረው ቀጥለዋል በዞናችን እስካሁን ከ30 ሚሊዮን ብር በላይ በ ዞናችን ህብረተሰብ ይህን ሀብት ማሰባሰብ ችለናል በዞኑ ባለሀብቶቹ የሚያደርጉት እገዛ እንደተጠበቀ ሆኖ የማህበረሰቡ የመረዳዳት ባህል እጅጌ የጠነከረበት ጊዜ መሆኑንም ዋና አስተዳዳሪው ገልጸዋል ዞናችን ህብረተሰብ ባይዞ በተለያየ ሁኔታ ያለውን ሼር እያደረገ ነው ያለው አሁን ባለው ነባሪያዊ ሁኔታ ይህን ችግር በጋራ መቆም ስላለብን የሃይማኖት አባቶች ወጣቶች በጎ ፈቃደኛ ወጣቶች ሰው ካለው ሼር እያደረገ እየሰጠ እያገዘ እየሄድ ያለው የዞኑ አስተዳደር ለተወላጆች ና አካባቢው ባለሀብቶች ያደረገውን ጥሪ ተከትሎም ከዚህ ቀደም ብዙዎች እጃቸውን የዘረጉ ሲሆን ከሰሞኑ ደግሞ የሰንሻይን ኮንስትራክሽን ድርጅት ባለቤት ክቡር ዶክተር ሳሙኤል ታፈሰም ቀና ወገናዊ ምላሻቸውን ሰጥተዋል አራት መኪና አራት መቶ ኩንታል የተለያዩ ምግቦችን የያዘ መኪና ስጦታ አዘጋጅቷል በተጨማሪም ደግሞ አንዱ መኪና አንድ ሺ ሊትር ዘይት አንድ ሺ ሊትር ሳኒታይዘር ሁለት ሺ ሊትር ሁለት ሺ ሳሙና እንዲሁም ደግሞ አስር ሺ የፊት መሸፈኛ መከላከያ ይዘን መተናል አምሳ ሺ ፒስ ደግነቱ ኢትዮጵያ ውስጥ አዋሳ ያለ ኢንዱስትሪያል ፓርክ የሚሰራው ማስክ ነው እነዚህን ደግሞ አምሳ ሺ ማስክ ለአካባቢው ያዘጋጅተናል ይሄ ደግሞ ያው በሽታው ለማጥፋት እንደምታቁት ጽዳት ያስፈልጋል ተብሏል ሳሙና በእጃችን መታጠብ አለብን እንደዚህ አይነት 2000 ሳሙናዎች አዘጋጅተናል ሰንሻይን ፋውንዴሽን ያመጣው ገዛ ደግሞ ባሉብን ክፍተቶች ላይ በህክምናውም በምግብ እጥረቱም ላይ ሊያግዘን የሚችል ከ2.6 ሚሊዮን ብር በላይ የሚሆን ቁሳቁስ ስለሆነ ለሰንሻይን ፋውንዴሽንም ለአጋሮችም ለተወላጆቻችንም ይህን አስትበው ለዞናችን ላደረጉት እገዛ ሁሉ በዞኑ አስተዳደር ስም በድጋሚ ማመስገን ወዳለው 26 ሚሊዮን ብር የሚገመት የተለያዩ የእህል የምግብ ዘይትና የንጽህና መጠበቂያ ቁሳቁሶች ድጋፍ ያደረጉት ባለሀብቱ ቫይረሱ በሀገሪቱ ከተከሰተ ጀምሮ በተለያዩ አካባቢዎች ያደረጉት ያለውን ድጋፍ እንደሚያጠናክሩም ቃል ገብተዋል የትምህርት ፕሮግራም ተቋርጧል ግን የትምህርት ፕሮግራሙን ቢቋረጥ ለመጋቢት ጀምሮ እስካሁን ድረስ ለ86 አስተማሪዎች ለሚያስተምሩት አስተማሪዎች እንዲሁም ደግሞ ለ1350 ተማሪዎች እነዚህ ተማሪዎች ምንድን ነው የሚያደርጉት ትምህርቱን ብቻ መማር ሳይሆን አቅመ ደካሞች የቤተሰቦቻቸው ቤተሰብ አልባ የሆኑ እንዲሁም ቤተሰቦቻቸው በችግር ላይ ያሉ ስለሆነ ለእያንዳንዱ ተማሪ 200 ብር ኪስ ገንዘብ ይሰጣል በየወሩ ላለፉት አስር አመታት ለነዚህ ተማሪው 780 ሺህ ወር በየወሩ እየሰጠ እንገኛለን ህዝቡ በተለያዩ ጊዜያት ከመንግስት የሚነገሩ የጥንቃቄ መልእክቶችን በተገቢው እንዲተገብር የጠየቁት ባለሀብቱ የቫይረሱ ስርጭት እየከፋ የሚሄድ ከሆነ እስከ መጨረሻው ድረስ ከህዝብና መንግስት ጎን እንደሚቆሙ በዚሁ ጊዜ አረጋግጠዋል ትልቁ ነገር መንግስት የሚሰጠውን አሰራር እየተከተለን አንደኛ ጥንቃቄ ነው ጥንቃቄ ሞር ቤስት ነው የጤና ጥበቃ የሚሰጠውን የትምህርት የትምህርት ግብር በአግባቡ እየተጠቀምን መከላከልን ካላረግን የሚሰጠው ስጦታ ምንም ጥቅም የለውም ትልቁ ነገር ከበሽታው ለመጠንቀቅ የምናደርገው ነገር ከዚ የበለጠ መሆን አለበት ከዚ ባሰ አምጣብ እንላለን ከባሰም ያለንን ሁሉ ንብረት አድርገን የኢትዮጵያን ህዝብ ከማዳን ሁሉም በሀብት ያለው ሰው ሁሉ እንደሚረባረብ መልካም አሳባለን በዞኑ ባለሀብቶች እያደረጉት ያለው ድጋፍና እገዛ ህዝቡንም ጭምር እያነሳሳ እንደሚገኝም የዞኑ ዋና አስተዳዳሪ አቶ መሀመድ ጀማል ተናግረዋል ባለሀብቶች ደግሞ እያደረጉልን ያለው ድጋፍ የበለጠ ህዝባችን የሚያነሳሳ ለቀጣይ ስራ የሚያግዘን ስለሆነ በዞናችን ማህበረሰብ ይሄ ፈተና ችግር እንዳይፈጥር በቀጣይም ተጠናክሮ የህብረተሰቡ እገዛ መቀጠል አለበት